ترافل مادرگ یتلاعی باهل یتلاعی ملکه مدرمایت جیگبت آمیاس دستینگل دم تاکوت کلونم باهون یتوسانو تنها گرات دگمو سقوز ابران با یوتیوب چانالی ابران بزوها گروچن گونگی تنال زهری من گراتچوگن بات آم به میگرم هنیتا ژاپن بن برینگیزی یتمارکوتن آن دی ژاپنایان باهل زهریم درسی میکاتلین بزونه گرلی است ماری بات آم بزونه گرینیک ایراو ی ژاپنایان باهل نو زاری یم من گراتچو انگری ژاپنایان بات آم میگرم کالچر کالچو ی عالم زبوش مکاکل آن دوناچو. ژاپن بنابراین که یه تاکت مارکوتم یه ژاپنایان باحال مکاکل آن دو کینسوگی میلوا باحالاتچو. کینسوگی مالات انگلی کین مالات ورک آم مالات سیون. سوگی مالات دامو ماگنایت مالاتنو به ژاپنوچ. نه هی کینسوگی تباب یه مجمع مراوس نیو یه سبب برونه گروچن مگه تاتم به میل بکن لالولی ترگو میچلند. نگرگن راسو کینسوگی فلسفی به میل راسو آدگو تمرتی تو چستم یست تالیا کینسوگی فلسفی مالاتنو کزیم دان. انگلی کجربا و تاریک تن سچیلینگراچو اهول لا یمیگرم اچو ک ژاپانم کتملسکو وهالا ی کینسوگی مولو کیتون ایجو سلامتاهوین بترف ساعتی یانن کینسوگی مسرات یتسبابرو نگروچن مگتام بتام نموودو فلسفی ترگوامی دگمو جیگ بتام بزو میقایر نگرالو ناس کمچرفو ابراچوین کقویاچو بزو نگر تاگینالاچو ی کینسوگی نامتاطن ملکتو نا ودو انو نگر انیدالن کینسوگی انگدی یمتاو اشیگاکا یوشیهاما کتباله اند ی ژاپان نگوس گیزه نبر ایو ی ژاپانوچ نگوس بوقتو ک چین اسم متوسط تکم باتیان نبره یا شای ماکرابیان نبره یا شای ماکرابیان آمد متفو بونا گذامی صبر بذار جیگ بتم لیوترگوامی یا نبرات یا شای ماکرابیان سلونچ ارسوانو وده چین آب ملک یا کسر روت بالای مالی تگنوی چلال به مالت تگنو لینسیل تیا که اکاربال سوم دستم دیلو بامیل بثلاییونا گروش تگنوی لکوله تالیان نی شای ماکرابیان نگرگن جولای سیدر ساهنم دبایی تو تن کاری لوم دگنامل سو مسبر آمد سلزی بزی بتم یه تبسات چاو نگوسو بوقتو مکافات شای ماکرابه بات عمل یوترگوم سلنا برات. سلزی یه ژاپنایان یه جبال ما اوچویم تابیبان تسبع سبونا من بنادر گیشالال بمالت یانن یه شای ماکرابه لنوگوسوسی رو لامت اگن بعد رگوت هیدت نونگری یه کینسوگی ما ولد یه مت آمالت نم. کینسوگی بزرگزی به میگر مونیت هات اگنو لنوگوسو آکار ربولت. اندیوم یا یه شای ماکرابه بفیت کنه برات انکاری یه باست انکاری نیچ امرا هونه. ارگت نو ولای ولای باورک مسمرچت سمرو بات عمل میگر آرمونا گروتشان. لک آهن به ویدیو لندم تملاکاتو تن راوتن دالو یه کینسوگی هیدت مالاتن. کازیابو حالا هی به هیدت به ژاپنایان باحالوست یال لنگر. ژاپنایان منی ادرگالو با اون سات به تلای دگمو بات آمیش چنن کو چنکات سیزاتچو حساب سیوت راچو لهولت نگر نمیت کامو بات بات آم حساب است سیگابو یهونه یه شای ماکرابیا وای دگمو سهان وای دموندزی بول وایم گرگوادا سهانی منلو که تر موسکا برچکوای میسرونه گروچن با مولو به آند کاست و مدرک به مسبر سبرباریون هولو به ملکم یه کینسوگی مات آبک یاله جیگ بات آم ل مستاوتلو هنو ماتیرالوش مات آبک اتبلوی تسرم مالیت مات آبک اون بتعمت انکارانو درم تایوت سو سون مات آبک به مدرک به فتنه نمیزه وسلزی بتعمت انکارانو سلزی یان دان دون سبرباری لکمو مگناییت نو ست سرود لنگرچوال چل بتعمت رشم ساعت نمیفجر رشم ساعت سیفجرمو آن دون کان بله مگناییت یه گناییا چوتن دای سبر جیگ بتعمت کفتنیت انکاکینو متادر گوت نه بزاست حساب چوراسو بتنتن نمیل بکه هی یه حساب چوت حساب رموسی است انکاچینه برو با مولو هیرو بکه تر رموسی نبرچوکولاینو کفتنیت کرد زاو حالا مات آبک اون بزنس رات کات آبک آچو حالا دگنا ببورش بدم بارگاچو ورک آمادو کیتون مک آب باتر لباچو
ከዛ ያኛው ያብረቀርቃል ነጭ ቦሎች ሆነው ልክ ከተገናችሁት በኋላ ደግሞ የሚሆነው ምንድነው ይታያሉ እነዛ የወርቃማ መስመሮች በነጩ ላይ ያብረቀርቁ ይታያሉ ግን ሳህኑ ይጠገናል ሳህኑ ከተጠገነ በኋላ ወይም ደግሞ ያ የሻይ ማቅረቢያ ከተጠገነ በኋላ በሚደንቅ ሁኔታ ከሌላው ጊዜ እጅግ በጣም ጠንካራ ይሆናል ምክንያቱም ቀድሞ ከተሰራበት ማቴሪያል በተጨማሪ የሚገርም የሆነ ማጣበቂያ ስለሚጨመርበት በጣም ሻይ ማቅረቢያው ያለው ጥንካሬ በጣም ይጨምራል ምንድነው የሚጠቆመው ያ ነገር ሰርታችሁ ረጅም ሰዓት ፈጅታችሁ ልክ እንትን ስትሉ ገጣጥማችሁት በቃ ስታዩት የሚፈጠርባችሁ ነገር አለ ጭንቅላታችሁ ላይ የሚፈጠርባችሁ ነገር አለ ያ ኪንሱጊ ፊሎሶፊ ላይ እነሱ የሚማሩትም አሁን ላይ በትምህርት ቤቶቻቸውም የሚሰጣው ፊሎሶፊ ምንድነው ሰዎች ልክ እንደ ብርጭቆ በተለያየ አጋጣሚ ሊሰበር ይችላል ከሰው እጅ ወድቆ ሊሰበር ይችላል ከተቀመጠበት ቦታ ላይ ወድቆ ሊሰበር ይችላል በተቀመጠበትም የሆነ ነገር ወድቆበት ሊሰበር ይችላል ልክ እንደ ብርጭቆ የሰው ልጆችም በተለያየ አጋጣሚ ሊሰበሩ ይችላሉ በሰው ተከድተው ሊሰበሩ ይችላሉ አለመሳካት ሊኖር ይችላል ስራ ትምህርት everything በህይወታችን የተለያየ ስትራግል ያጋጥመናል እና እነዚህ ነገሮች ሁሉ ይሰብሩናል አምነን ስንካድ አግኝተን ስናጣ ሰው ቀርበን ሲርቁን ለዚህ ምክንያት ስናጣ ህይወት ላይ ትርጉም ስናጣ በአጠቃላይ መሰበር ይመጣል ሰዎች ይሰበራሉ በተለያየ አጋጣሚ ነገር ግን ልክ ብርጭቆ ላይ እንደምታዩ ተገጣጥሞ በቃ አመድ ነው ተጣለ የተባለው ብርጭቆ ተነስተው ተገጣጥሞ ጥቅም ላይ እንደሚውለው ሁሉ ልክ እንደዛው ይሄ ተራ ብርጭቆ ይሄ በሰዎች እጅ የተሰራ አንድ ብርጭቆ ይሄ ተራ በሰው ልጆች የተበጀም የሻይ ማቅረቢያ በዚህ ልክ ተገጥሞ ጥቅም ላይ ከዋለ እኛ የሱ ሰሪዎች እኛ የአምላክ ፍጡራን ይሆንን ብዙ የመኖር ብዙ የመቀየር ብዙ ነገር የማድረግ አቅም ያለን ሰዎች ስለምን ወድቀን አንነሳም ስለምን ተሰብረን አንጠገንም ስለምን አምነን ተክደን ድጋሚ ማመን ይሳነናል የሚለውን የሚያመለክት ነው እንግዲህ የኪንሶጊ ፊሎሶፊ ወይም ኪንሶጊ ፍልስፍና የሚያስቀምጠው ማለት ነው ስለዚህ ጠባሳዎቻችን ይታያሉ እርግጥ ነው ግን ሁሌ የሚጎዱን አይደሉም ብርጭቆ ላይ ጠባሳዎች አንዳንዴ ውበትም ይሆናሉ ቀድሞ ነጭ ሆኖ ይታየ ነበረው የሻይ ማቅረቢያ ወርቃማ ነገሮች ተጨምረውበት ደመቅ ብሎ ጥንካሬው ግን ይጨምራል ምክንያቱም ቀድሞ ከተሰራበት ማቴሪያል ቀድም እንዳልኳችሁ ማጣበቂያው ተጨምሯል ማጣበቂያው ደግሞ ከተሰራበት ማቴሪያልም በጣም የሚገጽፍ ስለሆነ ቀድሞ ከነበረው ጥንካሬ በላይ ይሰጣል ቀድሞ ከተሰራበት ማቴሪያል በላይ ጨምሯል እንግዲህ ይሄ የሚጠቆመን ምንድነው ሰዎች በየትኛውም ፈተና ውስጥ ሲያልፉ አምነው ሲካዱ ወድቀው ሲነሱ የተለያየ ነገር ውስጥ ሲገቡ ችግር ውስጥ ሲገቡ ብዙ ጠባሳዎች ይኖራሉ ብዙ ጠባሳዎችም ይታያሉ ነገር ግን ጠባሳዎቹ ወይም ፈተናዎቹ ወይም ችግሮቹ የሚያጠነክሩ ናቸው እንደ ብርጭቆቹ ነው የሚለው የኪንሱጊ ፊሎሶፊ ስለዚህ አሁን ላይ ያንን ነገር የጃፓናውያንን ካልቸር ከተማርኩ በኋላ ጃፓናውያን ስትሮንግ ያደረጋቸው በጣም ብዙ በስራ ባህላቸው በጣም ጠንካራ ናቸው በጣም ፋስት ናቸው እርግጥ ራስ በማጥፋትም ጃፓናውያን ከአለም አንደኛ ህዝቦች ናቸው ምክንያቱም ኦቨርቲንክ ነው የሚያደርጉት በጣም ነው የሚሰሩት ከአቅም በላይ ሁልጊዜ ቢዚ ናቸው ሶ እንደዚህ አይነት ደግሞ የሚያጠነክሯቸው ደግሞ ካልቸሮች አላቸው የራሳቸው እና አምነን ስንካድም ሆነ በተለያየ ችግር ውስጥ የህይወት ችግር ውስጥ ስናልፍ ልክ እንደ ኪንሱጊ እነዚህን የተሰባበሩ ብርጭቆዎች ተመልሰው እንዴት ጥቅም ላይ እንደሚውሉ እየጠገናችሁ ስታዩ የምርም በቃ አይምሯችሁን ውስድ የሚያደርገው ነገር አለ በዛ ውስጥ እና እኔ ከብርጭቆ እንዴት አንሳለሁ እኔ ከአንድ ሲኒማ አስቀመጫ እንዴት አንሳለሁ ወድቅ ያለው እርግጥ ነው እነሳለሁ ስለዚህ በሰውነታችን ላይ የተለያዩ ለምሳሌ እኔ እዚህ ጋር ከዚህ በፊትም ተናግረዋለሁ እዚህ ጋር እጄ ላይ ጠባሳ አለ ይሄ ጠባሳ በወቅቱ እንግዲህ እሳት አቃጥሎኝ የተፈጠረ ጠባሳ ነው ሰው በፊት ያመኝ ነበረ ልክ ቁስሉ እንደወጣ አሁን ግን ምንም ነገር አያመኝም ጠባሳው አለ ግን አሁን ፊል አላረገውም በቃ ተጠግኗል ያ ጠባሳ ግን ጠባሳው እንዳለ ያስታውቃል ስለዚህ በህይወታችን ፈተና ቁስል መውደቅ መነሳት የተለያዩ ስትራግሎች ሲያጋጥሙ እርግጥ ነው አይሽሩም በአንድ ጊዜ ሙልጭ ብለው ነገሮቹ ይጠፋሉ ማለት አይደለም ነገር ግን ያልፋሉ ሁሉም ነገር ያልፋል መሰበር እንዳለ መጠገን አለ መውደቅ እንዳለ መነሳት አለ ማጣት እንዳለ ማግኘት አለ ሁሉ ጊዜ አዲስ ነገር አለ ማለፍ አለ መሻገር አለ መቅረት አለ መሄድ አለ መምጣት አለ መሄድ አለ በቃ ህይወት በጣም ፉል ኦፍ ስትራግል ነው አይደለ ሁሉ ጊዜ እኔ እንግዲህ አነቃቂ ንግግር ተናጋሪ አይደለም ግን ይሄ የጃፓናን ካልቸር በጣም ስለነካኝና ሁሉ ጊዜ ምቃዎቹንም ካመጣ በኋላ ራሴም ስሰራ በጣም ስለሚገርመኝ ነው ዛሬ ከተመልካቾቼ ጋር ለምን ይሄን የጃፓናንን የኪንሱጊ ባህልን አልነግራችሁም ብዬና እርግጥ ነው ከብርጭቆ የሚያንስ ማንነት የለንም ብርጭቆን የሰራነው እኛ ነን እኛን የሰራን ፈጣሪ ደግሞ ከኛ በላይ ስለኛ ብዙ ያስባልና በብዙ ፈተና ውስጥ ብናልፈም ስብራቶቻችን ውድቀቶቻችን ማጣቶቻችን መሰደዳችን ሁሉ ነገራችን እያንዳንዱ ስንጥቆቻችንና ከፍተቶቻችን ልክ የኪንሱጊ የተሰበረው ጠርሙስ በነዛ ውብ ወርቃማ ቀለሞች እንደተሞላው ሁሉ በፈተናዎች ውስጥ ስናልፍ እያንዳንዱ የምናገኛቸው በረከቶች በሙሉ እኛን የሚሰሩ ናቸው አንድ ጊዜ በቢዝነስ ውስጥ ስንከስር ወደኩኝ ከሰርኩኝ ሲያሆን ቢዝነስ የማይሰራበትን አንድ መንገድ አወኩኝ በማለት በበጎ እንደመተርጎም ማለት ነው ሁለት ጊዜ ሶስት ጊዜ የከሰረ ሰው አራተኛ ላለመክሰር አዲስ ነገር ይፈጥራል ምክንያቱም ሁለት ሶስት ጊዜ እነዚህ ስብራቶች የመክሰር ስብራቶች በህይወቱ ውስጥ መጥተዋል ስለዚህ አራተኛ ላለመክሰር ይሄዳል
ሶስት አራት አምስት ጊዜ አምኖ የተካደሰው አሁንም ሰዎችን በአንድ ጊዜ ማመን ሳይሆን እንዴት አምነቱን እንዴት አድርጎ ስልታዊ በሆነ መንገድ ማስኬድ እንደሚችል ይማራል። ስለዚህ በህይወት ውስጥ በጣም ፈተናዎች እዚህ ቁጭ ብለን እንደምናወራው አይደለም። እዚህ ጋር እንደምናያቸው አነቃቂ ቪዲዮዎች በአምስት እና በስድስት ደቂቃ አነቃቂ ቪዲዮዎች ህይወት እንደዚህ ነው ማለት አይደለም። ህይወትና እውነታውና ተቀምጠን የምናወራው በጣም ይለያያል። ልክ እንደ ሻወር ይመስለኛል እኔ አነቃቂ ንግግሮችን ማየው እንደ ሻወር ነው። እንደ ሻወር ማለት ለምሳሌ ሰዎች አነቃቂ ንግግርን ያዳምጣሉ፣ ወደ ህይወታቸው ሲመለሱ መልሶ እንትን ይላቸዋል። ልክ ሰውነታችንን ታጥበን ምን ብለን ልክ ስንወጣ ላብ ሲኖረን ወይም ደግሞ ከተማ ውስጥ ስንሄድ ስንጓዝ ትራንስፖርቱ ስንገባ ስንወጣ ፀሐዩ ሲቀጠቅጠን ሲፈራረቅ ወይዘሮ በማግስቱ ሰውነታችን ይቆሽራል፣ ላብ ያመነጫል፣ ጠረን ያመጣል። ስለዚህ ድጋሚ መታጠባችን አይቀርም። አነቃቂ ንግግሮች ሲሰሙ አንዳንድ ሰዎች ከዚህ ነገር ወጣው ከዚህ ቦታ ወጣው ይሉና መልሰው ግን ከጊዜ በኋላ ደግሞ በማግስቱ ከዛ ከሪል ከሆነው ላይፍ ጋር ሲገናኙ ደግሞ ያ ነገር እንደማይሰራ ይገባቸዋል። ነገር ግን ያ ሳይሆን ሁል ጊዜም ራሳችንን በአዲስ ነገር ማንቃት፣ አዳዲስ ነገሮችን መልመድ። ሁል ጊዜ ልክ አእምሮ እንደ ሰውነት ነው፣ ሁል ጊዜ የሚያልበዋል። ልክ ቆንጆ ሀሳቦች እንደምናስብ ሁሉ መጥፎ ሀሳቦችን መጥተው ይበርዙናል። እነዛን ጥሩ ሀሳቦችን ሁል ጊዜ እያሰብን በአዲስ ነገር አእምሯችንን ዘወትር ማጠብ፣ ዘወትር መትጋት አለብን። ከዚህ አንጻር ነው እነዚህ የኪንሱጊ ጥበብ በጣም ለጃፓናውያን ምን ያክል እንደጠቀማቸው ኢንተርኔቶች ላይ ማየት ትችላላችሁም። በቶኪዮ ውስጥም ስትሄዱ ሂሮሺማም፣ ነጋሳኪም፣ ሌሎችም ከተሞቻቸው ላይ ይሄ የኪንሱጊ ጥበብ የአርት ማዕከሎች ተከፍተው ሁሉም የኪንሱጊን ይማሩታል፣ በየትምህርት ቤቱ ይማሩታል። ኪንሱጊ ፊሎሶፊ ተብሎ መጽሐፍቶችም አሉ። በጣም በሚገርም ሁኔታ ባህላቸውን እንዴት እንዳሳደጉት እና ኢትዮጵያ ውስጥም ያሉትን ባህሎቻችንን የተለያዩ ቦታዎች የኛ ሀገር በቀል የሆኑ እውቀቶቻችን ልክ በዚህ መልኩ ብናዳብራቸው መጽሐፍ ቢሆኑ አርት ማዕከሎች እየተከፈቱ ቢሰሩ ምን ያክል ደግሞ ልክ እንደዚህ ሚኒንግፉል የሆኑ የራሳችን የሆኑ ሀገር በቀል ነገሮች እንዳሉን ሳስበው በጣም ያስቀናኛል። እና ትራቭል ላይ ከምንቀናባቸው ነገሮች አንዱ ሳይ ይህ ምን አለ እኛ ሀገር ቢሆን የሚል ነገር ይሰማኛል። አገር ውስጥ ሲሆን ማለት ለምሳሌ የኪንሱጊን በዓል አምጥተን ኢትዮጵያ ውስጥ ምናምን ማድረግ ሳይሆን እንዳልኳችሁ የራሳችን የሆኑ ባህሎቻችን ውስጥ የተለያዩ በቃ በገጠር በከተማው የተለያዩ ያሉ ነገሮች አሉ። እነሱን አምጥተን አሳድገን ልክ እንደ ጃፓናውያን ባህር ተሻጋሪ ዘመናዊ ምናምን አድርገን መስራት እንችላለን። እና ሁልጊዜ ትራቭል ሳደርግ የሚገርሙ የማያቸው የሚያስደንቁ ነገሮች መካከል አንዱ ይሄ ነው። ዛሬ እንግዲህ ኪንሱጊን አጋራችሁ፣ ኔክስት ደግሞ ከሌሎች ሀገሮች ያየኋቸውን እና በጣም የገረሙኝ ነገሮች አጋራችኋለሁ። በጣም አመሰግናለሁ። ወዳችኋለሁ። ባባይ